የአፍሪካ ምራር ለህቀት አካዳሚ የፓን አፍሪካኒዝም እሳቤ ላይ ያተኮረ አፍሪካ ባላት የተፈጥሮ ሀብቶቿ ከከበቧት ችግሮቿ የምትላቀቅበትን መንገድ የሚያመላክት ውይይት አካሂዷል። በውይይት መድረኩ ጠቅላይ ሚኒስትር አብይ አህመድን ጨምሮ የናይጄሪያ፣ ሶማሊያ፣ ዩጋንዳ መሪዎች ተሳትፏል። የአፍሪካ ምራር ለህቀት አካዳሚ ከአፍሪካ አራቱ ማዕዘናት የሚመጡ አፍሪካ የምትሻውን ዘመናዊ አመራር ጥበብ ትምህርት የሚቀስሙበት እንዲሆን ተደርጎ መዘጋጀቱን፣ ይህም የፓን አፍሪካኒዝም እሳቤ አንዱ ማሳያ እንደሆነ ጠቅላይ ሚኒስትር አብይ አህመድ ተናግሯል። አፍሊክስ ኢዝ ሪሰንትሊ ኢስታብሊሽድ ፕሪሚየር ኢንስቲትዩሽን። የአፍሪካ አመራር ለህቀት አካዳሚ በአመራር ጥበብ አፍሪካውያንን የሚያስተሳስር የፖሊሲና የምርምር ድጋፍ የሚያደርግ ተቋም ነው። ይህ አካዳሚ ከሁሉም የአህጉሪቱ ክፍል ተማሪዎችን ተቀብሎ የሚያስተምር ነው። ይህ ደግሞ የአፍሪካን መጪ ተስፋ በእውቀት የሚያመላክት የወደፊት መሪዎቻችን የሚወጡበት ይሆናል። ይህ አንዳችን ከሌሎቻችን ትምህርት የምንወስድበት አዲስ መተባበሪያችንም ይሆናል። And emerging leaders can learn from one another. የፓን አፍሪካኒዝም ሳቤ ከድህነት ጫና ነጻ የመውጣት አድርገን እንደ አዲስ ማስነሳትና በመተባበር አፍሪካን ከከበቧት ችግሮቿ በላይ ማድረግ የዘመናችን የቤት ስራ ነው ሲሉም ጠቅላይ ሚኒስትር አብይ ተናግሯል። Reinvigorating Pan-Africanism for a changing world is a critical assignment. የፓን አፍሪካኒዝምን እሳቤ ለድገትና ለጋራ ለውጥ አድርገን መጠቀም የአፍሪካውያን የቤት ስራችን ነው። እሳቤያችንን መለወጥ፣ መሬታችንን ማልማትና የተፈጥሮ ሀብታችንን መጠቀም ይገባናል። ልክ እንደዚህ ግቢ አረንጓዴና ንጹህ አፍሪካን መፍጠር ያስፈልገናል። We need to create clean and green environment like this academy. በውይይት መድረኩ የፓን አፍሪካኒዝም እሳቤ አፍሪካን ከቀኝ ወራሪዎች ቀንበር እንዴት እንዳላቀቀ እንዲሁም ዘመናዊ ፓን አፍሪካኒዝም በልማት መስክ ሲደገፍ መምሰል እንዳለበት ገለጻ አቀርቧል። በዚህም ኢትዮጵያ በአረንጓዴ አሻራ ዘርፍ የሰራችው ስራ ለአፍሪካም የሚተርፍ በጎ ጅምር እንደሆነ ተገልጿል። የጋራ ችግሮቻችንን የጋራ ጸጋዎቻችንን በመጠቀም እንዴት ነው ልንፈታቸው የምንችለው? ኢትዮጵያ ብቻዋን ብትሞክር ልትወጣው ትችል ይሆናል፣ ግን ጊዜ ይወስድባታል። ምናልባትም ሌላ አገር ያለው ችግር ደግሞ ኢትዮጵያ ውስጥ የምንሰራው ልማት እንዲቀዛቀዝ ሊያደርገው ይችላል። ለምሳሌ አሁን እኛ የኢትዮጵያ ተራሮች ላይ ችግኝ እየተከልን የሰሃራ በረሃን እንድናቆመው እዛታች ያሉት አገሮች ታችኛው ተፋሰስ ላይ ያሉ አገሮች የማይረባረቡ ከሆነ የማያግዙን ከሆነ እኛ ደጋ ላይ የሰራ ነው ስራ የሳህራ በረሃን ወደ ላይ ወደ ኢትዮጵያ ተራሮች እንዳይመጣ ላያረጋው ይችላል። አልፎ ሊመጣ ይችላል because ሰፊ ነው ይሄ ችግር። በተለይ እነዚህ environmental crisis የምንለው ኢትዮጵያ ውስጥ ብቻ የምንሰራው ስራ ቦረና ላይ አሁን ያለውን ድርቅ ላያቆመው ይችላል። ሶ ለዛ ነው ፓን አፍሪካኒዝም ማለት በጋራ እንልማ፣ የጋራ ችግሮቻችንን በጋራ ለይተን በጋራ አቅደን ሁላችንም እጅ ላይ ያለው ሪሶርስ ወደ አንድ አንጥተን ከዚህ ችግር ውስጥ ለመውጣት አንድ መድረክ ላይ እንሁንና አንድ ሚዲያ ላይ እንሁንና አብረን እንስራ አብረን እንልማ የሚለው ነው ሐሳቤው። በአንድ ሀገር የተጀመሩ በጎ ስራዎች በሌሎች ሀገራትም እንዲደገሙ ማድረግ እንደሚገባ፣ በአረንጓዴ አሻራም ኢትዮጵያ የጀመረችው በጎ ስራ በሌሎች አፍሪካ ሀገራት ሊስፋፋ እንደሚገባው ተነስቷል። በፓን አፍሪካኒዝም ጉባኤ ተሳተፉ የሀገራት መሪዎችም በአፍሪካ አመራር ለህቀት አካዳሚ አረንጓዴ አሻራቸውን አሳርፈዋል።